ኤፌሶን ምዕራፍ 4 ቁጥር 2 ላይ የተነሳ ሐሳብ ላይ ሁለት ክፍለ ጊዜ አይተናል። ዛሬ ሶስተኛው ነው የምንቀጥለው። በጌታ በኢየሱስም የቃሉ ክፍል እንዲህ ይነበባል። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 2 ላይ ያለውን ሐሳብ ነው ያነበብኩት። ደግሜ ላንብበው። ፍጹም ትሑታንና ገሮች ሁኑ፣ እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጀመሪያው ክፍለ ጊዜያችን ስለ ትሕትና አውርተናል። የትሕትና ትልቁ ጠንቅ ትዕቢት እንደሆነ አይተናል። ስለዚህም ያንን በሰፊ ስላወራን እንደው ዝም ብዬ ክለሳ ላርገው፣ ከላይ ላርገውና ልለፍ፣ አልቆይም እዛ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ስለዚህ ጴጥሮስ ሲናገር፣ ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን አዋርዱ ወይም ዝቅ አድርጉ። እርሱ በወደደው ጊዜ ከፍታ በእግዚአብሔር ጊዜ ነው። አሜን። ክብር በእግዚአብሔር ጊዜ ነው። አሜን። ሃሌሉያ። እርሱ በወደደው ጊዜ ከፍ ያደርጋል። በጣም የሚገርም ነው። ይህንን መጽሐፍ ሐና በመዝሙሩ አዘምረዋለች። አንደኛ ሳሙኤል ምዕራፍ 2 ላይ ምዕራፍ 1 ጀምራችሁ ስታነቡ ምንድነው ያለችው? እግዚአብሔር አዋቂ ነው፣ ስራውን የሚመዝን አምላክ ነው፣ ከፍም ዝቅም የሚያደርግ አምላክ ነው። ቢወድ ያከብራል፣ ቢወድ ያዋርዳል። የፈለገውን ማድረግ ይችላል። ሀብታምም ድሃም ማድረግ በእግዚአብሔር እጅ ነው። ስለዚህ አትታበዩ፣ በኩራትም ቃል አትናገሩ። ክብር ለኢየሱስ ይሁን። ሁሉም ስልጣን በእግዚአብሔር እጅ ውስጥ ነው ያለው። አንድ መጽሐፍ መንፈሳዊ መጽሐፍ ሳነብ ልክ እግዚአብሔር እንግዲህ አንድ መልእክት ሲሰጣችሁ ያገጣጥማል ሌሎችን መልእክቶች አብሮት የሚሄዱ ነገሮችን ስናስበንም ሳናስብም፣ እኔ ሳላስበው ዝም ብዬ የማነበው መጽሐፍ እና አንድ የጀመርኩት መጽሐፍ ስለነበረ እያነበብኩኝ ልክ ይህንኑ ሀሳብ ስለ ትሕትና የሚያወራ ቃላትን አገኘው። በጣም ቆንጆ ቃላት፣ አረፍተ ነገሮች ናቸው። አራት አረፍተ ነገር ይጠቅማችኋል ብትይዙት። እንዲህ ይላል፣ ትሕትና እውቀትን እና ኃይልን የመቆጣጠር ችሎታ ነው። ትሕትና እውቀትንና ኃይልን የመቆጣጠር ችሎታ ነው። ይህንን ደግሞ በኢየሱስ ውስጥ ነው የምታዩት። ኢየሱስ ሙሉ ኃይል ሙሉ እውቀት ነበረው። ነገር ግን ያለ አግባብ ኃይሉን ስጠቀም፣ ያለ አግባብ ስልጣኑን ስጠቀም፣ እውቀቱን ስጠቀም አናዩ። በጣም በብዙ መሪዎች ዘንድ ብዙ መሪዎች ፌል ያደረጉበት ትልቅ እሹ ነው ይሄ እሹ። ባይዘው እውቀት ሲመጣ ኃይል ሲመጣ ወይም ስልጣን የመግዛት ኃይል ሲመጣ እውቀትም ሲበዛ ሰዎች በቀላሉ ይፈተናሉ ትሕትና በማጣት። ኢየሱስ የትሕትና ጥግ ነው ብለናል ባለፈው ስንማ። ስለዚህ ኢየሱስ ክርስቶስ እውቀቱንም ኃይሉንም በአግባቡ ነበረ ማኔጅ የሚያደርገው። አቤት ምድራችን እንዴት ገነት ትሆን ነበረ ሰዎች እውቀታቸውንና ኃይላቸውን በአግባቡ ቢጠቀሙት። ምክንያቱም ኃይል ያለው ኃይል የለውን ይደቁሳል፣ ያስነግሳል። እውቀት ያለው እውቀት የሌለውን ይንቃል፣ አይቀበለውም እንደወንድም። ስለዚህ ምድር ከፍም ዝቅም ብላ ተገለባብጣ ነው የምትኖረው። ጠላትነት በሰዎች መካከል በዝቶ ነው የምኖረው። ስለዚህ ትሕትና እውቀትንና ኃይልን የመቆጣጠር ችሎታ ነው። እውቀቱንና ኃይሉን የሚቆጣጠር ሰው ትሁት ነው ብላችሁ ድፋን ማለት ትችላላችሁ። በሁለተኛ ደረጃ ትሕትና በሕይወታችን ውስጥ ከእግዚአብሔር ፍቅርና ምሕረት የሚመነጭ የባህሪ ጥራት ነው። ትሕትና ባለፈው እንደተነጋገርነው በሰላምታ ብዛት የሚገለጥ አይደለም። እንደው ዝም ብለን ከላይ የምናሳየውም ነገር አይደለም። እግዚአብሔር በምሕረቱና በፍቅሩ በእኛ ውስጥ
ባፈሰሰው ፍቅሩና ምህረቱ ምክንያት ከውስጣችን የሚመነጭ የባህሪ ጥራት ነው። ተረድታችኋል? ይሄን ሐሳብ በደንብ ጻፉትና አሰላስሉት። ሌላኛው ሶስተኛው ትህትና ማንነታችሁን ማወቅና ያለ ጉራ መቀበል ነው። ያለ መጠን ራስን አለመለጠጥ ማለት ነው። ያለ ምንም ጉራ ራስን መቀበል ማንነታችንን ማወቅና መቀበል ነው የሚያስፈልገውና በዚህ በትህትና ውስጥ ይሄን ነው የምታዩት። ሌላኛው የመጨረሻው ይሄ እንደው ሁለት ጊዜ ተጽፎ አንብቤዋለሁ በመጽሐፉ ላይ የትህትና ጥግ የትህትና ጥግ ለዋለ ይሄን የትህትና ጥግ ራስን ሆኖ መገኘት ነው። እግዚአብሔር ይርዳ። አሜን። በብዙ እንፈተናለን በዚህ ራስን ነው ራሳችን ለመደበቅ በጣም በጣም ራሳችን ቼክ ማድረግ አለብን። ራስን ሆኖ መገኘት የትህትና ጥግ ነው። ማንንም ለመሆን አትጣሩ። ራሳችንን ሆነን ስንቀርብ ጌታ በእኛ ሁኔታ መጽሐፍ ቅዱስ እንደዛ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከደምና ከስጋ ጋር አልተማከርኩም ይላል ጳውሎስ። እግዚአብሔር በእኛ ሁኔታ ነው የሚሰራው። በራሳችን ሁኔታ እኛ ባለንበት ሁኔታ በሁኔታችን በቁመታችን በመልካችን ባለን ሁኔታ እግዚአብሔር ይጠቀማል። ስለዚህ ያንን ነው ለእግዚአብሔር ይዘን ብንቀርበው እንጂ ያልሆነውን ሆነን ያልሆነውን አስመስለን በእግዚአብሔር ፊት ብንቀርብ ትህትና ሊሆን አይችልም። ስለዚህ ይህንን ነገር ስንማር የመንፈስን አንድነት ለመጠበቅ ትጉ የሚለውን ኤፌሶን ምዕራፍ 4 ቁጥር 2 ላይ ያለውን ሐሳብ ነው ያነሳ ነው። ስለዚህ የመንፈስን አንድነት ለመጠበቅ የመጀመሪያውና ትልቁ በትህትና መመላለስ ነው ወይም ትህትናን መልበስ ነው። ባህሪ ነው። የኢየሱስ ባህሪ ነው። የትህትና ጥግ ኢየሱስ ነው። ኢየሱስ የገለጠውን አይነት ባህሪ እየገለጡ መኖር ለአንድነታችን ለዚህ ህብረት በጣም ጠቃሚ። ሁለተኛ ያየነው ትዕግስት ነው። ትዕግስት የትህትና የአንድነት የህብረታችን ትልቁ አንደኛው ትልቁ ነገር ትዕግስት ነው። መታገስ ካልቻል እንደዚህ ይላል፣ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። ትዕግስት በጣም አስፈላጊ ነገር ነው። ያለ ትዕግስት ብዙ ነገር እናበላሻለን ካልታገሰ። ትዕግስት በጣም ብዙ ነገር ያሻግራል ወገኖች። አንዳንዴ ምን አለበት ይህንን ሰዓት ያችን ሞመንት ታግሼ ባልፍ ብላችሁ ታውቃላችሁ? ብለን እናውቃለን። በህይወታችን ውስጥ ምን አለበት እንደው ያን ሰዓት ዝም ብል ባላወራስ ምን አንቀለቀለ ብላችሁ ታ እኔ ብያቃ ዝም ብልስ እስቲ ምን ነካኝ ባላወራስ? እውነትን እኮ ነው። ይሄ ለትምህርታችን ነው። እንደዚህ ብትሉ ሌላ ጊዜ ትማራላችሁ። ኦ አፌን ጠበቀኝ ብላችሁ ታቁታ የሆነ ነገር ልል ወደ ልቤ መጥቶ እንደው ጌታ አፌን ጠበቀው which is good አፋችንን ልባርከን ከብዙ ነገር ነው የምናመልጠው። እግዚአብሔር ይርዳ። አሜን። ትዕግስት ያስፈልጋል። አንዳንዴ ተናገር እያለ ልባርከን የምናልፈው ነገር በጣም ነው የሚጠቅመው። እግዚአብሔር ይርዳ። አሜን። ስለዚህ እርስ በርሳችን በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። ዛሬ ደግሞ የምናየው ይሄ በፍቅር የተባለውን ነው። ፍቅር በወንድሞች ህብረት መካከል የመንፈስን አንድነት ጠብቆ ለማስኬድ ፍቅር አይነተኛ ባህሪ ነው። ወሳኝ ባህሪ ነው። ፍቅር የፍቅርም ጥግ ማን ነው? ኢየሱስ ክርስቶስ ነው። መለኪያው ኢየሱስ ነው። በፍቅር እየተቻቻላችሁ ትዕግስተኞች ሁኑ ይላል። ትዕግስት ራሱ ያለ ፍቅር አይሆንም። ያለ ፍቅር መታገስ ይቻላል ባይዘ ታውቃላችሁ? እያላችሁ ምናምን ግን እያላችሁ ጥርሳችሁን እያንገጫገጫችሁ ልትታገሱ ትችላላችሁ። ግን ፍቅር የለበት አማራጭ ባገኝ አመቺ ሁኔታ ባገኝ ቢፈጨው በጥርሴ ብቦጫጭቀው
እመርጥ ነበር ግን ምን አረጋለሁ ታገሳለሁ አይሆን አይሄዱም አብረው ትዕግስት በፍቅር ሲሆን መንፈሳዊ ይሆናል ትዕግስት በፍቅር ኢየሱስ እያንጎራጎረ ወይም እያጉረመረመ አይደለም መስቀሉን ሞት የጠጣው ጽዋውን የጨመቀው እያጉረመረመ አይደለም ምን እያንዳንዱ በሰራው ኃጢአትን እየተቀጣው ምናምን እያለ አይደለም ማንም እዛም ስዳክር የነበረውን ኃጢአትን የለጭሎብኝ አላለም ንጹህ በግ ነው የዓለምን ኃጢአት የሚያስወግድ የዓለምን ኃጢአት ሁሉ ተሸክሞ መስቀል ላይ ወጥቶ ያስወገደ እንዴት ቻለው ስትሉት እንዴት ቻለው እንዴት አርጎ ቻለው የኔን ሁሉ አበሳ የኔን ሁሉ የመስቀል ውርደት ስድብ እንዴት ተሸከመው ስትሉ ፍቅር የሚባል እጥራ ነገር ውስጥ ነበር የሚያስች እንዴት ነው ያለው አንድ ሰው ስትወዱት ብቻ እንድትታከሱ ፍቅር ካላችሁ ትዕግስት ኃይል አለው ፍቅር የሌለበት ትዕግስት ምንም አይሰራም ስለዚህ በፍቅር ታገሱ ሰዎች እንዲህ ካደረጉት ይሄ ችግር መዘዝ ያመጣብኛል በሚል ሳይሆን እንዲህ ካልኩት እንካልኳት የሆነ ነገር ታመጣብኛለች በሚል ፍራቻ ሳይሆን ምንታገሰው ሰዎችን ስለምን ወዳጅ ስታንዳርዱ ማን ነው ብለና ክርስቶስ ኢየሱስ ልባርኩ እኔ ምሳሌያችሁ ላልሆን ይችላል እዚህ ቆመን እናገለግል አገልጋዮች ምሳሌ ላልሆን ይችላል በህይወታችሁ አንድ ጊዜ መንፈሳዊ ተጽዕኖ መልካም ተጽዕኖ ያሳደረባችሁ ሰው በሌላ ጊዜ በምሳሌነት ልታጡ ትችላላችሁ ላታገኙ ትችላላችሁ አንድ አለ ሃሌሉያ ምሳሌነቱ የማይደበዝዝ ጌታችን መድኃኒታችን ኢየሱስ ክርስቶስ ይባላል ንጹህ ነው ፐርፌክት ነው ሲወድ ፐርፌክት ነው ስታገስ ፐርፌክት ነው ትትናው ፐርፌክት ነው አንድ ነጥብ አታገኙለት ስለዚህ መጽሐፍት ኢየሱስን ተመልከቱ ይሉናል ጌታችንን ኢየሱስ ክርስቶስን ተመልከቱ ዕብራውያን ምዕራፍ 12 ከምዕራፍ 12 ከቁጥር 1 ጀምራችሁ ታነቡ ሩጫ ለመጨረስ ኢየሱስን ተመልከቱ አስቸጋሪ ወንድም ይታጫችሁን ልትችሉ ልትታገሱአቸው ኢየሱስን ተመልከቱ ምን ያደረገው የመስቀሉን ውርደት የታገሰው ትግስት ጥግ የመቻል ጥግ በፍቅር የተገለጠ ያለ ግብዝነት የሆነ ፍቅር ትዕግስትና እሱ ነና ነው ፍቅር ምንድነው ብዙ ጊዜ እናወራለን ስለ ፍቅር መዝሙራችን ፍቅር ያወራል ስብከቶቻችን ፍቅር ያወራሉ በየቤቱም በተገናኘንበት ቁጥር ፍቅር እንላለን ፍቅር ግን ምንድነው እሱ ፍቅር እንዴት ዲፋይን እናርገው እንዴት አድርገን እንተንት ነው እንዴት አድርገን እንዘርዝረው ፍቅር ሮሜ ምዕራፍ 15 ከቁጥር 1 እስከ 7 ልውሰዳችሁ አብረና አንብብ እስቲ በዚህ ክፍል ምን ይላል ስለ ፍቅር ፍቅርን እንዴት ይገልጣዋል ሮሜ ምዕራፍ 15 ቁጥር 1 እስከ 7 ሃሌሉያ ኢየሱስ ይባረክ ወዳለ ለጌታ ክብር ላንተ ከደረሳችሁ ላንብበው እኛ ብርቱዎች ይሆን የደካሞችን ጉልበት መሸከም እንጂ ራሳችንን ማስደሰት የለብንም እያንዳንዳችን ባልንጀራችንን ለማነጽ እርሱንም ለመጥቀም ደስ የሚያሰኘው ነገር ማድረግ ይገባናል አስተውሉ በደም ክርስቶስ ራሱን ደስ አላሰኘምና በጣም ያስደነግጣል ይሄቃል ያስገርማልም ያስደነግጣል ክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የሰደቡበት ስድብ በኔ ላይ ደረሰብኝ ተብሎ እንደተጻፈ ሆነበት ቁጥር 5 ዘለልብላችሁ ስታነቡ ብርታትንና መጽናናትን የምሰጥ አምላክ ክርስቶስ ኢየሱስን ስትከተሉ
በመካከላችሁ የአንድነትን መንፈስ ይሰጣችሁ ይስጣችሁ ይሁን ያው በአንድ ልብና በአንድ አፍ ሆናችሁ የጌታችንን ኢየሱስ ክርስቶስን አምላክና አባት ታከብሩ ዘንድ ነው። ፍቅር ስንተረት ነው ባጭር አማርኛ ከራስ ልክ ለሌሎች ደስታ መኖር ማለት ነው። ከራስ ልክ ለሌሎች ደስታ መኖር ነው። ቀላል ነው አይደለም? ያማል? አዎ ያማል። ይከብዳል? አዎ ይከብዳል። ለዘም በለተናግራም እናልፈው ጉዳይ አይደለም። ነገር ግን ይሄ ጌታ ታዲያ እኔ የሚከብደው ነገር ለምን ኑሮ አለን? ጸጋ ይባል ኃይል ስላለ ስለሚያግዘን እሱን እንድንመስል ስለሚፈልግ የሁሉ ነገር ጥግ ወይም ስታንዳርዱ ኢየሱስ ክርስቶስ እንደሆነ ያወራን ነው የመጣነው። የፍቅርም ጥግ እሱ ነው። ቀደም እንደነገርኳችሁ ሮሜ ምዕራፍ 5 ላይ የሚገልጥ ሐሳብ አለ። ሮሜ ምዕራፍ 5 ስታነቡ ምንድነው ብለው ስለ ፍቅር እንዴት አርጎ እንደወደደ ምን አይነት ሰዎች እንደሆነን ይያለን እንደወደደ በዛ ክፍል ይናገራል። ዘመኑ ስለ ክርስቶስ ለኃጢአተኞች ሞተ ይላል። ለጻድቅ ሰው የሚሞት በጭንቅ ሊገኝ ይችላል። ጥሩ ሰው ለመልካም ሰው የሚሞት ባለፈው ከአንዲት እስላም ሴት ጋር ስራ ቦታ ተገናኝተን ነበር እየሰራን። ስሟ ኢሳን ነው ይባላል። ጥሩ አጋጣሚ ነበር ስለ ኢሳ ለማውራት ስለ ኢየሱስ። ያንን ስሟን ተጠቅሜ ጌታ ረድቶኝ ስለ ኢየሱስ ለማውራት ሞከርኩ። ፍቅር እንዴት ትገልጫለሽ? ይሄን ነበር ያወራሁት። ፍቅር ማለት ምንድነው? አንድ ባልሽ ወድሻል? አዎ ወደኛል። እናትሽ ተወድሻለች? አዎ ተወዳኛለች። ቤት አብሮ ነው ምኖርትና ከነሱ ሁሉ አብልጦ ቢወድሽ አንድ ሰው አቃለው አልኳት። ዊርዶ ነባት ነገሩ አስደነገጣት። አይ በጣም አትደንግጪ፣ አንድ የሚወድሽ አለ፣ እሱም ልክ እንደ አንቺ ስሙ የሚመሳሰል ኢሳ ይባላል። ኢሳን ማውቀዋለሁ፣ መሰንጀር ነው፣ እግዚአብሔር መልክተኛ ሰው፣ እሱ ስለሚወድሽ ሞቶልሻል። ፍቅርን መግለጥ የሚቻለው ለሌላ መሞት የሚቻል ከሆነ ብቻ ነው። ለሚወደው ሰው ሞትለታለሁ ወይ ነው ጥያቄ። በጣም ከባድ ጥያቄ። በአፍ በደንብ እንገልጣለና እንደኛ በተለይ የኮረጅን ስለሆነ እኛ አባባሉ ስለኮረጅ ነው በደንብ ነው የምንለው። እኛ ሀገር አይተዋወቅም። አንዱ ፓስተር እወድሻለሁ አይ ላቭ ዩ ስላት ጌታን ባካር ጋር ወይ ምናምን አለች አሉ ምስቱና፣ እኛ ሀገር ስላልተለመደ ከዚህ ሀገር ነው በብዛት የወሰን ነው። በደንብ ግን በአፋችን እንለዋለን እንገልጠዋለን። ኮፒ በማድረግ ወዝደን ብዙ ነገር ኮፒ ስለምንደረግ እኛ ሀገር። ነገር ግን ከሱ ያለፈ ለምንወደው ሰው ለተወደደችው ሰው ራሳችንን አሳልፈን እንሰጣለን ወይ ነው የፍቅር ትርጉሙ። ዛጋለ ኢየሱስ ነው የመጨረሻ ጥጉን ያሳየን። ምን አርቆ ተግብሮት ሞቶ ሰው። ስለዚህ ወገኖቼ በነገራችን ላይ አንዳንድ ሰዎች እንደምሉ ነው የምስማማለው፣ ከሞት ይልቅ መኖር ይከብዳል። ለምን መሰላችሁ? ሞት አንድ ጊዜ ነው። በቃ ለኢየሱስ የሞች ተገላግዬ ምናምን የሚባለው አንዴ ነው፣ ግልግል ነው። መኖር ግን በየዕለቱ በእያንዳንዱ ምናምን በእያንዳንዱ ነገር ውስጥ ስለምንነካካ መኖር ዋጋ ያስከፍላል። ኢየሱስ በፍቅር ለሚወዳቸው ሰዎች ኖሮ ነው እንጂ የሞተው። እነዛ የማያምኑ ሰዎች እንደምሉ ሸውዱ አይደለም የሞተው፣ ወይም ሸውዱ አይደለም የሄደው። ለፍቅር ሞተ። አባቶችም ሲከተሉት ለፍቅር ኖሩ፣ ለፍቅር ሞቱ እንጂ እንደምንም ተሽሎክሎኬ ሞቱ ጋር ለብሼ ልገላገል አላሉ። መኖር ሞር ዋጋ እንደሚያስከፍል
እኔ ማምናለሁ ብዙዎችም እንደሚያምኑት ማለት ነው። ስለዚህ ክርስቶስ ራሱን ደስ አላሰኘምና ስል ብዙ ጊዜ መከራችን ራስን ቀድሞ ማስደሰት ነው። ተርበን ከሆነ ቀድሞ ለራስ መጉረስ ነው። አንዳንዴ እንፈተናል። ምስቴን ሳላጉርስ እኔ አልበላም ብዙ ጊዜና አንዳንዴ አንገብግቦኝ ይስታለሁ። ለራሴ ነው ቃል የገባሁት ለእሱ አይደለም። ምግብ አብረ አቅርበን ለእሷን ሳላጉርስ አልበላም። አንዳንዴ ረስቼ ጎርሼዋለሁ። ጌታው ይርዳኝ። ስናት ኢዚ መኖር ነው ከባድ። መኖር በጣም ከባድ ነው። ራሱ ደስ ማሰኘት ይፈልጋል። የስጋጭ ቅድሚያ ለኔ ያም ለኔ ይም ለኔ ምን ስጋ ነው ያለን። ራሳችንን መውደድ በራሱ ኃጢአት አይደለም። ራሳችንን እንድንወድ ተደርገን ነው የተሰራ ነው። ስለዚህ ራሱን ደስ እንደሚያሰኝ ባለንጀራውን ደስ ለማሰኘት መጣር አለበት ነው ትምርቱ። ራሳችሁን ጥሉ አይደለም ትምርቱ። ራሳችሁን ውራ አርጉ፣ ራሳችሁን ጣሉ፣ አለባበሳችሁን አበላሹ አይደለም። ለራሳችሁ የምታስቡትን መልካም ነገር ሁሉ ለባለንጀራችሁ እንዲሁ ነው ምነው እንዲሁ አድርጉ። እንዲህ ካላደረግ የመንፈስን አንድነት መጠበቅ እንደ ሰማይ ነው ብርቅ። አንቺ ቅድሚያ ውሰጅ። ለአንቺ መጀመሪያ ይመችሽ፣ ለአንተ ይሁንልን የሚል የክርስቶስ ላይፍ ስታይል ነው። ምን ቸገረው? ከዛ ሁሉ ክብር መውረድ ለምን ያስፈልግ? ለምን ይወርዳል? ምን ባወጣው? ምን ባረገ? ምን ባጠፋ? እንዴ በክብር በአባቱ ቀኝ ተቀምጦ ያለ ጌታ የዓለማት ፈጣሪ ሁሉ ቻይ አልፋ ኦሜጋ ምን ባወጣው ይህንን ተልካሻ የሰው ስጋ ለመልበስ ለምን ይወርዳል? ፍቅር ተወዳጁ ወገኖች ሆይ እንዴት አይነት ጥልቅ መሰላችሁ ይሄ የፍቅር መረዳት። በጣም ጥልቅ። ጌታ ወዶናል። ስለወደደን ያሉን ዋጋ ከፈለ። ስለዚህ የወደደን ጌታ በሱ ፍቅር እንድንመላለስ ስለፈለገ ምሳሌ ትቶልን አለፈ። ባይዘው ግጭት፣ አለመስማማት፣ መቧቀስ፣ መሳደብ፣ እርኩሰት ከየት ደግሞ ታውቃላችሁ? ከራስ ወዳድነት፣ ከእብሪት፣ ከማን አለብኝነት፣ ከኔ ውጪ፣ ከምን ሁሉ ለኔ ከምን ማንነት ውስጥ ነው የሚወጡት? ትዕቢት በእንግሊዝኛ ፕራይድ ይለዋል። ፕራይድ አይ መካከለኛዋ ሌተር አይ ነች። ፕራይድ ሲን መካከለኛዋ አይ ነች ሌተሯ። የኃጢአቶች ሁሉ እምብርት ነው ነው የሚባለው። የኃጢአቶች ሁሉ እምብርት እኔ። ዝም ብላችሁ ፈትኑት። እንደው ራሳችንም ቼክ እናድርግ። አሁን የሆነ ግጭት ውስጥ ከገባን በኋላ ለምን ተጋጨው? አሁን ያለ ብጥብጥ ውስጥ የከተተን ምንድን ነው? ወደኋላ ዘወር ብለን ራሱ ስናስቡ ያልሞተ ነው ክርስቶስ ምሳሌ የተወልም ራስን ደስ ባለማሰኘት ራሱን ደስ አላሰኘ። ለምን ሲባል ሌሎች እንዲደሰቱ። ለምን ሲባል ወደዛ ደስታ ወደ ክብሩ ደስታ ሌሎች እንዲገቡ ስል ራሱን ከደስታ አደፈቀቀ። ይህ የሆነበት በትንቢት አንተን የሰደቡበት ስድብ በእኔ ላይ ደረሰብኝ። አያ ስድቡ የኛ ነበረ፣ ኃጢአቱ የኛ ነበረ፣ ቅጣቱ የኛ ነበረ። የእኛ ስድብ ቆሻሻችን ሁሉ እሱ ላይ ነው የተከመረው። ስለዚህ ቆሎ እግዚአብሔር አምላኬ አምላኬ ስለምን ተውከኝ ወደሚለው ከፍተኛ ጩኸት ኢየሱስ ሲደርስ ለመጀመሪያና ለመጨረሻ ጊዜ እግዚአብሔር ለኢየሱስ ክርስቶስ ለልጁ ጀርባ ያዞረበት ሞመንት ነበር። ዋይ ሲባል ኢየሱስ ላይ ሲመለከት ንጹህ ልጁ ሳይሆን የሚያየው
ሙሉ ያለምን ኃጢአት የተሸከመ ልጁን ነበር ያለው። እግዚአብሔር ደግሞ ጻድቅ ስለሆነ ለዚህ ኃጢአት ጀርባን ሰጠ እንዲሸከመው እንዲቀጥል። ስለዚህ ነው ኃጢአት ያላወቀውን እሱ ስለኛ ኃጢአት አደረገው ይብለው። ስለኛ ኃጢአት ቦታ በእኛ ኃጢአት ምትክ ተደረገ ኃጢአትን ተሸከመ ይብለው። ለዚህ ፍቅር ወገኖቼ ሆይ ሌሎችን ደስ ለማሰኘት ለኛ በማይመቸን መንገድ ቢሆን በሚቆረቆረን መንገድ ቢሆን ማለፍ ነው። ላይመቸን ይችላል። ሌሎችን ደስ ለማሰኘት ስንሞክር ብዙ ዋጋ ልንከፍል እንችላለን። ግን ክርስቶስን አይተን ካረገ ሪዋርድ አለን። ሃሌሉያ። ስለዚህ ቁጥር 5 ላይ ብርታትንና ሮሜ 15:5 ላይ ብርታትንና ቅድም ባነበብ ነው መጽናናትን የሚሰጥ አምላክ ክርስቶስ ኢየሱስን ስትከተሉ በመካከላችሁ የአንድነትን መንፈስ ይስጣችሁ። አሜን በሉ እስቲ። አሜን። ይሄ አሜን የሚባል ነገር ነው። ብርታትንና መጽናናትን የሚሰጥ እርሱ አምላክ። አሜን። ትዕግስትን እንድናደርግ ብርታት የሚሰጥ፣ ትህትናን እንድናደርግ ብርታት የሚሰጥ፣ ፍቅርን እንድናደርግ ብርታት የሚሰጥ አምላክ እርሱ ክርስቶስ ኢየሱስን ስትከተሉ፣ ኢየሱስን ስንከተል፣ ጌታን ስንከተል፣ እምነትን ስንከተል በመካከላችሁ የአንድነትን መንፈስ ይስጣችሁ። አሜን። ይኸው በአንድ ልብና በአንድ አፍ ሆናችሁ የጌታችን ኢየሱስ ክርስቶስን አምላክና አባት ታከብሩ ዘንድ ነው። ይህ ሁሉ የሚሆነው ለምንድን ነው? ምን ያስፈልጋል? ለምንድን ነው እንዳሻን ወጥተን የማንገበው? እንደ ልባችን እንደ መሳፍንት ዘመን ሰው ሁሉ በፊቱ ደስ ያሰኘውን የሚያደርግበት ዘመን ነበር። በፊቱ ደስ ያሰኘውን ሰው ሁሉ የሚያደርግበት የመሳፍንት ዘመን ነበር። ከሞላ ጎደል እኛም ዘመን እንደዛ ነው። በራሴ መንገድ ልሂድ ተውኝ የሚል ሰው ነው የሚበዛው በዚህ ዘመን። ለምትናገር በቃ ጸጥ በሉ፣ ምን አገባችሁ፣ አትገጹ፣ አትምከሩኝ፣ አታሳዩኝ መንገድ። እግዚአብሔር ከዚህ ያድነን እና በአንድነት ስንኖር ኢየሱስ ክርስቶስን ለማክበር እግዚአብሔር አምላክን ለማክበር የአንድነት መንፈስ ልሰጠን ልንይዝ ይገባል። በአንድ ልብና በአንድ አፍ ልንሆን ይገባል። ይሄ ሁሉ የሚሆነው ለምንድን ነው ካላችሁ ክርስቶስ ኢየሱስን እግዚአብሔር አምላክን ለማክበር። ዓላማችንና ጎላችን እግዚአብሔርን ማክበር ከሆነ እያንዳንዱን የእግዚአብሔርን ቃል ለመታዘዝ ፈቃደኞች እንሆናለን። እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስ እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ይገርማል። ይሄ ለእግዚአብሔር ምስጋና እንዲመጣ ነው። በነገራችን ላይ ምስጋና ለከ እዚህ ጋር በመዘመር ብቻ አይደለም የሚመጣ። ወጥተን እዚህ ስለዘለልን ብቻ አይደለም ምስጋና የምናቀርበው። ምስጋና የምናቀርበው በኑሯችን ሁሉ ነው። ምክንያቱም በአንድነት መንፈስ በእግዚአብሔር ቤት ውስጥ በመቀባበል ስንኖር ለአምላካችን ለእግዚአብሔር ምስጋና ይሆናል። አሜን። እግዚአብሔር ነው ምስጋናውን የሚያሸተው። የመንፈስን አንድነት በፍቅር ለመጠበቅ እንጥቀም። ልክ ክርስቶስ እኛን በፍቅር እንደታገሰ ሁሉ እኛም እርስ በርሳችን በፍቅር ልንታገስ ያስፈልገናል። ክርስቶስም ይቅር እንዳለን ሁሉ እኛም እርስ በርሳችን ከልብ ይቅር ልንባባል ይገባል። ይችን ነገር አስተውሏት። ከልብ የምትለው አስምርበታለሁ። ከልብ ቆላሲስ ምዕራፍ 3 ቁጥር 12 ላይ እንዴታ ቆላሲስ መጽሐፍ ምዕራፍ 3 ቁጥር 12 እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄ ቸርነትን ትህትናን እዚህ ይጨመራሉ። ርኅራኄ ቸርነት ትህትናን ጨዋነትን ትዕግስትን ልበሱ። እንደ ልብስ እግዚአብሔር ያልብሰን። አሜን። እንዳንገፈፍ እንልበሰው። አሜን። እርስ በርሳችሁ ተቻቻሉ። ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ቢኖር ይቅር ተባባሉ፣ ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። ረንደም ጥያቄ ልጠይቃችሁ። ሰውን ያልተቀየማችሁ ሰዎች አላችሁ በዚህ መሃል? እኔ ሰውን አልተቀየምኩ። የተቀየምኩት ሰው የለም አሁን በሕይወት።
ተቀየማችኋል? እስቲ እንጃዙ አልተቀየምኩም ሰው አሁን ነፃ ላይ በዚህ ሳሳስቡ ኦኬ ተቀየማችሁ እሺ እንጃላነሳችሁ መጻፉ እንዲላል ጌታ ይቅር እንዳላችሁ ጌታ ይቅር እንዳል ምንም መስፈርት የለም ጌታ ምክንያቱም you have to be ተግባራዊ መሆን አለበት እዚህ ጋር ሰምሰም ሰምታን ማየት ለፍርድ ነው የሚሆነው ጌታ ይቅር ብሏችኋል አሜን ትልቅም ስራችሁ እኮ ነው ጌታ ይቅር ብሏችኋል አሜን ምን ነፍስ ገላችሁ ቢሆን ይቅር ብሏችኋል ሃሌሉያ አያስበው ከእንግዲህ ወዲህ አያስበው ይወላችሁ መዝገቡን አይበረብረው እንደኛ መዝገባ ይቀፈል ያንንም እንዲያርግህ ያንንም እንዲያርግሽ እንዲቆ የረሳውሽ መሰለሽ እያን ምን በረብረውን አይበረብረው ይቅር ብሎ ነው ሃሌሉያ አያስበው የሚገርም አምላክ ፍቅሩ የሚገርም ነው እኛንን የማንለቀው እንደ ጉንዳን ተደምጥመን በቃ አለቅም እኛ ምንለው እኛንን እሱ አይለቀውታል ስለዚህ እንደው ዝም ብሎ አይደለም ጌታ እኛን ምን ዘንዘን እኔ ያረኩላችሁ ትዝላችሁ አላ ማቶስ ወንጌል ምዕራፍ 18 ላይ ተጠቀሰው ባለዳ ሚሊየን ብር ተበድሮ መክፈል አጣ ምስቱ ልጆቹ ቤቱን ሸጦ ብሩ መክፈል አለበት ተባለ አለቀው ክፈል ሲባል መጣና ጌታዬ ባክ እንደዛው እንደዚህ አይነቱ ሰው ያሳዝናል አጋ ጥሩ ልብ ካለ ነው ለነገሩ ጨካኝ ልብ ካለ ታዝብለት አይ በቃ ተወይ ስለው ያሳዛኝ ብሎ ተወሰደኝ በቃ ተወለት ትቸለታል በቃ ሄዳ በለዛ አትፈናል ላጥ ብሎ ከቤት ሲወጣ 100 ብር የተበደረ ሌላ ጓደኛው ነበር ብሬት ፈለኛው ብር እንዳለው ሰው ነው 100 ብር አበድሮ የ100 ብር እና ተሸክመ ነው እነት ታይ ነው አልከፍላለሁ እንደሱ ታገሰኝ ብራምን አለ ታገሰኝ ፕሊዝ አልታገሰም ብሎ ስበት ከተተው ለ100 ብር ለጌታው መተው ነገሩት ሚሊየን ብር ተይለ 100 ብር እኮ መተው አቃተው ባላምጡት ያንን ክፉ ሰው ክፉ ሰው በማይጠፋ በዘላለም ቅጣት ውስጥ ቅጡት በነገራችን ላይ በእኛ ህይወት የፈሰሰው የክርስቶስ ፍቅር ምህረት ቸርነት መዝሙር የሚገልጠው አይደለም ስብከታችን የሚያወራው አይደለም ያለፈ ነው እኛው ራሳችን ተመልሰን ብናየው እንሸከመው የማንችለውን ኃጢአታችንን እግዚአብሔር ይቅር ብሎ አስቡ እንደ ሰው አይደለም እግዚአብሔር እያንዳንዳችን በጥፋታችን ቢከታተለን ማንም እዚህም ቆመል ማንም በእግዚአብሔር ቤት የሚመላለስ የለም ሁላችንም ያጣታችንን ቅጣት ተሸክመን መከራ ውስጥ ነበር የምንኖረው ይቅርታው ያኖረና አሜን ምህረቱ ያኖረና አሜን ሶ ከየትም ያመጣውን አይደለም ስለተባልኩ ከራስ ከየትም የማታመጣውን ነገር ግን ከላይ በመንፈሱ አማካኝነት በልባችን የፈሰሰ ፍቅር ይቅርታ ሰላም ምህረት ለሰዎች እናካፍላለን የመጣው ነው ከላይ የመጣው ነው እናካፍል ከራሳችን አይደለም ለካ ይቅርታ ከራስ አይደለም ምህረት ከራስ አይደለም የተቀበልነው ነው እናከፋፍለው እግዚአብሔር ይቅር ብሎ በህይወት ይያለ ዛሬ ጀምበር ይያለ ነፍሳችን ከስጋችን ሳይለይ ይቅርታ ልጆች መሆን አለ ተግባራዊ እርምጃ የምንወስድ የክርስቶስ ልጆች እንድንሆን እግዚአብሔር ይጠይቀናል ሰሚዎች ብቻ ሳንሆን አድራጊዎች እንድንሆን እርስ በርሳችሁ ተጫጫሉ ከእናንተ አንዱ በሌላው ላይ ቅር የተሰኘበት ነገር ይቀጥላል ባይዘው ዛሬ ወንድሜ ሳሚ ይቅር ብለው ይበድለኝ ነገ እኔን ላለመበደል ምንም ጋራንቲ አይሰጠኝም ይበድለኝ ይችላል ተመልሶ ጴጥሮስ ይሄ ነገር ስለጨነቀው ኢየሱስን ጠየቀው ወንድሜ በደለኝ ስንት ጊዜ ይቅር ልበለው ስንት ጊዜ ነው የሚሻለው 7 ጊዜ ብለው ሙሉ ቁጥር ነው የእግዚአብሔር ቁጥር ነው 7 ቁጥር እና ይበቃል ስለው 7 ጊዜ 70 አልልህም 7 ጊዜ 70 ይለኛል ብሎ ኦኬ እስቲ ምንም አይልም ብሎ ስለብክ እሱንም አልልህም ቀጥል ይቅር ማለት ይቀጥል እሱ መበደሉን መቀጠል ይችላል ያንተ ድርሻ ይቅር ማለት ነው ያንቺ ድርሻ ይቅር ማለት ነው
ፍቅር እንዴ ነው የሚያስተምረው? ወገኖቹ እግዚአብሔር ይርዳ። ያለ ይቅርታ መሰለይ ከባድ ነው። ያለ ምህረት በጌታ ፊት በዚህ ጌታ ፊት እንዴት ሆኜ በምን ቋንቋ ነው ማወራው? በምን አፍ ሰማይ ዝግ ነው ማለም ደም እንችላለን። ያው ማስመሰል ስለምንችል እንችላለን። ነገር ግን ጠብ ምን ቅድም ፊልም እናረጋው ለእግዚአብሔር መንፈስ ፊልም እናረጋው ዝም ብሎ ስርዓት ነው እናረጋው። ስርዓት ደግሞ ሰዎችን አይለውጥም። ስርዓት ሰዎችን አይባርክም። መንፈስ ቅዱስ ነው። የእውነት መንፈስ መካከላችን ሲመጣ ነው ለውጥ የሚመጣው። ለዚህ አንድነት ይህንን የመንፈስን አንድነት ለመጠበቅ የግድ አማራጭ የለውም። የግድ ይቅር መባባል። ነገ እንደማትበድለኝ ምን ጋራንቲ አለ? ምንም ጋራንቲ የለኝም። ልትበድልስ ትችያለሽ። እዚ ወንድም ሊበድል ይችላል። ልንበዳደል እንችላለን። ነገር ግን እንደገና የማያልቅ የማይቋረጥ ምህረት ይቅርታ ከእግዚአብሔር ስለሚመጣልን እኛም እናስተላልፋለን። እግዚአብሔር ብዬ ይቅር ብያለሁ። እንዳይከፈው እግዚአብሔር እንዳይከፈው ጌታ እንዳይከፈው። እንደው ለራሳችን ነው ወገኖቼ። ይቅርታ ስናስተላልፍ ቧንቧው ክፍት ነው፣ ይቅርታ ይመጣል። ምሕረትን በየቀኑ እያገኘን በእግዚአብሔር ፊት እየለመለምን እንሄዳለን። ኃጢአትን የሚሰውር አይለማ። የምናዘዝባትና የሚተዋት ግን ምሕረት ይቀበላል። ክብር ለኢየሱስ ይሁን። አትሰውሩ፣ በጌታ ፊት ተናዘዙ። ምሕረትን ስጡ ለሰዎች፣ ይቅር በሏቸው፣ ፍቷቸው። ባይዘበ አንድ ሰው ምንድን ነው ያለው? ይቅር አለ ማለት የቤት ክራይ የማይከፍል ተከራይ በቤት ውስጥ ማኖር ነው። ይቅር አለ ማለት ቤት ሰርተ ደግማ አከራይተ ግን ብር አትቀበሉ ዝም ብለን ምትሎ ልፋቱ ከባድ ይቅር አላልኩማ። ስለዚህ ይቅር ያላላችሁትን ሰው ሰውየው ሄዷል እኮ በሌላ ዓለም ውስጥ ነው ያለው፣ በሌላ በራሱ ህይወት ነው የሚኖረው። ግን ያንን ሰው በጭንቅላታችን ውስጥ ይዘ ነው የምንኖረው የምንዞረው። እንዲና እንዳናረግ ራሳችንን አስሮ አስሮን ቁጭ ነው ቢያደረገ እግዚአብሔር ይገስጸው። ትዝ ይላችኋል ባለፈው ፓስተሩ እዚህ ጋር የተናገረ የዛሬ 30 ዓመት ምን እንዳደረገኝ ብትሰማለን። የዛሬ 30 ዓመት እግዚአብሔር ይፈውሳል። በእነዚህ ሁሉ ኤፌሶን ምዕራፍ 4 ቁጥር 32 ስታነቡ እንዴት እግዚአብሔር በክርስቶስ ይቅር እንዳላችሁ እስስል እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ወንድሞቻችሁን ከልባችሁ ይቅር በሉ። እነዚህን ቃላት አሁንም በደንብ ያዙልኝ። ያለ ግብዝነት አጥብቃችሁ ከልባችሁ እንዴት ደስ ይላል። ስለዚህ ከዚህ ውጪ የሆነ ፍቅር አይደለም። ያለ ግብዝነት አጥብቃችሁ ከልብ ምን አድርጉ? ተዋደዱ። ፍቅር በዚህ ነው የሚገለጠው። ሌላው ጥቅስ አንብብላችሁና ቶሎ ቶሎ ልጨርስ። በእነዚህ ሁሉ ላይ ሁሉን በአንድነት የሚያስተሳስረውን ፍቅርን ልበሱ። ይቅርታና ፍቅር ስለማይለያዩ ነው ሁለቱንም እያወራሁ ያለሁት። ሮሜ 12:9 ላይ ፍቅራችሁ ያለ ግብዝነት ይሁን፣ ክፉ የሆነውን ሁሉ ተጸየፉ፣ በጎ ከሆነው ነገር ጋር ተቆራኙ፣ እርስ በርሳችሁ በወንድማማች መዋደድ አጥብቃችሁ ተዋደዱ። አስተውሏቸው እነዚህን ቃላት። ያለ ግብዝነት አጥብቃችሁ ተዋደዱ። አንዱ ሌላውን ከራሱ በማስበለጥ እርስ በርሳችሁ ተከባበሩ። አንደኛ ጴጥሮስ 4:8 ላይ ፍቅር የኃጢአትን ብዛት ወይም ብዙ ኃጢአትን ይሸፍናልና ከሁሉ በላይ እርስ በርሳችሁ ከልብ ተዋደዱ። ምን ማለት ነው? የኃጢአትን ብዛት ማለት የኃጢአትን ብዛት ይሸፍናል ማለት ነው። ደጋግሞ ይቅርላል ማለት ነው። የኃጢአትን ብዛት ይሸፍናል። ፍቅር ስም ደጋግሞ ይቅርላል። ማታ በድሎኝ አሁን ጠዋት፣ አዎ ይቅርላል። ጠዋት በድሎኝ ነገ፣ አዎ ይቅርላል። ምክንያቱም የእግዚአብሔር ምህረት በእኛ ላይ ይቅርታው ስላልተቋረጠ የእኛም ለወንድሞቻችን ለእህቶቻችን ሊቋረጥ አይገባም። ልባችን ካዘነ በጣም ከታመምን ከጨነቀን በጌታ ፊት ኑር። ጌታ ሆይ እርዳ። ደካማ መሆናችሁን ንገሩት። እኔ አልቻልኩም ወንድሜን ይቅር እንድል ይቴን ይቅር እንላል። እባክን ፍታኝ፣ ልቤን ክፈተው፣ ይፍሰስ ይቅርታ ላስተላልፍ በሉት። ጌታ ታማኝ
የመጨረሻው ጥቅስ ላንብብና ልጨርስ። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 እስከ 12 ያለውን ሐሳብ አንብቤ ጨርሳለሁ። ጻፉና ያዙ፣ አትድረሱ፣ ችግር የለም፣ ጊዜ የለንም። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው። የሚወድ ሰው እግዚአብሔርንም ያውቃል። የማይወድ ግን እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና። እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካይነት አቤት ደስ ለኛል ይቃል በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅር ይህ ነው። ሃሌሉያ! ይህ ደስ ይለኛል። በቃ ፍቅር ምንድን ነው? ይህ ነው እግዚአብሔር። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሁላችን በቃላችን የምናውቀው ወይም ማወቅ ያለብን ጥቅስ ነው። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል። ፍቅር ይህ ነው ይላል። ይኸው ዮሐንስ ነው እዛም የጻፈው ስለ ክርስቶስ ፍቅር አጥብቆ የሚጽፈው እሱ። ዮሐንስ ወንጌልን፣ ዮሐንስ መልእክቶችን፣ ዮሐንስ ራእይን የጻፈው እሱ ራሱ። ዓለሙን ሁሉ ልጁን እስኪሰጥ ድረስ ነው የወደደው። ስንት ልጅ? አንድ ልጅ። አንድ ያለው እኛ ሁለት ያለው አንዱን ይስጠው ብላ እሱ አንዱን ነው የሰጠ። ሁለት አልነበረው፣ አንድ በመስጠት ዓለሙን ሁሉ በእሱ የሚያምን ሁሉ እንዲድን ለሁሉም የሚሆን መድኃኒት አንዱን ለፍቅር ስም ሰጥቷል። ፍቅር እንዲህ ነው። ፍቅር መስጠት ነው። ፍቅር ለሌላ ዋጋ መክፈል ነው። አብሮ መቸገር ነው። ፍቅር ፍቅር ይህ ነው። እኛ እግዚአብሔርን እንደወደድነው ሳይሆን እኛ እግዚአብሔርን እኛ ምን እንወደዋለን? እናደማዋለን እንጂ በየቀኑ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደንና ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን መላኩ ነው። ይሄ ነው ፍቅር፣ እንዲህ ነው የሚለው። ወዳጆች ሆይ እግዚአብሔር እንዲህ ከወደደን እኛም እርስ በርሳችን አያችሁ፣ ይመለሳለሁ። እግዚአብሔር እንዲህ ከወደደን እኛም እርስ በርሳችን መዋደድ ይገባናል። እግዚአብሔርን ያየ ከቶ ማንም የለም። እርስ በርሳችን ብንዋደድ ግን እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል። እግዚአብሔር የት ነው ያለው? ይኸው ብለን ነው የምናሳየው። ይኸው እዚህ መሀል በስጋ አይን አይታይም፣ በመንፈስ ግን ለእኛ ይታወቀናል። እግዚአብሔር በሚዋደዱ ሰዎች ውስጥ ይታያል። በፍቅራችሁ ያውቋችኋል ነው ብለው በውጭ ያሉ ሰው በፍቅር ነው የሚያውቁን እንጂ በሌላ ነገር እነሱን ነው የምንመስል። እግዚአብሔርን ያየ ማንም የለም። አንድያ ልጁ መጥቶ ተረከው። ማን? ኢየሱስ። ኢየሱስ በፍቅር በይቅርታ በትትናው ተረከው እግዚአብሔርን። ስለዚህ እግዚአብሔር የት አለ ሲባል ኢየሱስ የሰበከን ጌታ በእኛ መካከል ሲሰራ ሰዎች ያዩታል። ስለዚህ የመንፈስን አንድነት ለመጠበቅ ፍቅር ቁልፍ ነገር። እግዚአብሔር ይርዳ፣ ጸጋ እንዲበዛልን እንጸልይ ቆመን። ሃሌሉያ።